የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። አፈን ጎፍታ ኢየሱስ ክርስቶስ እንደማከሰን ወጅናታው የእግዚአብሔር ጸጋ ባላችሁበት ስፍራ ሁሉ ከእናንተ ጋር ይሁን። ያኔ ዋቀየ ለወሰንጀር ታይት ሲኔ ወጅናታው ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ካለሰ ሳራስ ማበረበራት ስኮፍታ አሜን። ዛሬ የእግዚአብሔርን ቃል ሼር የምናደርግበት ሰዓት ነው። የሮ ሰገሌ ዋቀዩ እጥቆደኑላ ከዛ በፊት ሳድራ ጸልየን ካራኔቲ ወደ ቃሉ እንገባለን። ከሰገሌ ዋቀዩ ደም የእግዚአብሔር ቃል ኃይለኛ ነገርን ያደርጋል። ሰገሌ ዋቀዩ አን ጉዳ የእግዚአብሔር ቃል የሞተውን ያስነሳል። ሰገሌ ዋቀዩ ሰደን ካሳ የእግዚአብሔር ቃል የታሰረውን ይፈታል። ሰገሌ ዋቀዩ ሰይጣሜኒካ የእግዚአብሔር ቃል የተጠቃውን ሕዝብ ያድናል። ሰገሌ ዋቀዩ ከሚደሜ እንፈይሳ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ በረበራን ጎፍታል። የኢየሱስ ክርስቶስ ጌትነት ከቋንቋችን በላይ ነው። ጎፍተማን ኢየሱስ አፋን ኬኛ ኦሊ ኢየሱስ ክርስቶስ ከንግግራችን በላይ ነው። ጎፍታን ኢየሱስ ክርስቶስ ጅቸ ኬኛ ኦሊ አሜን አሜን። ጌታችን ጸልያለች አሜን በማለት እንተባበራለን። የሰማይና ምድር ጌታ አባቶ ይተባረክ አሜን። ጎፍታ ዋቃ ለባ ኡልፋር አሜን። በዚህ ሰዓት ጊዜ ጌታ መንፈስ ቅዱስ አሳልፈኝ ጊዜ ስለሰጠን ተባረክ አሜን። ጆሮ ካንደ በስቴዋን ነው ላቴ ፉልፋድ አሜን። ሱራም ኬፍ ሲምቦክ እንደ ዴቢ አሜን። በግርማ በመጎሲ ተመላለስ አሜን። ልትናገር የፈለክ ቃልህን በኢየሱስ ስም ህይወት የሚሰጠን ቃልህን ከሰማይ ሰማት ላክልን አሜን። ከልቡን መት ዴቢሱ ከፉረነ ማከኑ ከነጋና ማላቱ ልብ ይሰገለከ ዋቀራቲን ፍርክ አሜን። እርጋ ሰይጣና መጫፉር ሀማ ኢሰገና ሞርሞ ሰይጣና ሞ መቃ ኢየሱስ ክርስቶስ ይቲን ከረኩ ተሚያታ አሜን። ይሄንን ጊዜና ይሄንን የዚህን ሰዓት የእግዚአብሔርን ሐሳብና እግዚአብሔርን ቃል የሚቃወምና በኢየሱስም የሚጠላ ክፉ ሰይጣን ጠላት እየተመታዩን አሜን። አሰራሩ ድርጎቱ በኢየሱስ ክርስቶስ የሚመታ የእግዚአብሔር ክብር ይገለጥ አሜን። እግዚአብሔር ግርማ ሞገስ በኃይል በስልጣን ይመላለስ አሜን። ሁምኒ ኬፕ ሱራን ኬስን ቦንኬ ጎፍታ እዶ ካና አደዴቡ አሜን። እነት ጀቱ አታው የፈለከ ያሰብከ የልብን ፈቃድ የልብን ሐሳብ ለኛ ለወገኖቻችን ልትል የፈለከ ነገር በጌታ ኢየሱስ ክርስቶስ ስም ስትል በልልኝ አሜን። ሰምተን በህይወት እንድንኖር እርዳን አሜን። ስለዚህ ስለ ክብር ጌታ መንፈስ ቅዱስ ይወድርከን ነገር አድርግ አሜን። በጌታ በኢየሱስ ስም አሜን አሜን። ጌታ ኢየሱስ ባርከሽ የገባችሁ ወገኖች እግዚአብሔር አብስቶ ይባርካችሁ። ወርሴንተኒ ዋቀዮ ጉድሴ ስናይፒሱ ዛሬ የእግዚአብሔርን ቃል የምናየው ዘዳግም 33 ከቁጥር 26 እስከ 29 ያለው ነው። ሰገሌ ዋቀዮ አረወሊኒ ላሉ ከሰዴቢ ዶሚሰዲ ሶዶሚሰዲ ለቆሰል ደሚጫቲ አንጋ ድደሚ ሰገሊት ይላል። በጌታ በኢየሱስ ስም አነባዋለሁ። ዲተሮኖሚ ቻፕተር 33 ቨርስ 26 ስሩ 29 መጀመሪያ በአማርኛ አነባለሁ፣ ከዛ በኦሮምኛ አነባለሁ። ይሽሩን ሆይ በሰማት ላይ ለረዴቲ በደመናትም ላይ በታላቅነት እንደምሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው፣ የዘላለምም ክንዶች ካንተ በታች ናቸው። ጠላትን ከፊት አውጥቶ አጥፋው ይላል። እስራኤልም ተማምኖ ያዕቆብ ምንጭ ብቻውን እህልና መንጠጅ ባለባት ምድር ይኖራል። ሰማያቱም ጠልን ያንጠበጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር ዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። አፋን ኦሮሞ ፈነን ድብሳ ሴረ ከሰደቢ በቆና ሶዶሚ ሰዲ ለኮብሰል ደሚጃ አንጋ ድደሚ ሰገሪት
Museen ammas itti fufee Waaqayyo an kan Waaqayyo isa kan Yishruun tokkollee hin jiru. Inni si gargaaruudhaaf bantiiwwan Waaqaa yaabbatee adeemu ulfina isaatiin duumessarraa kan taa'u. Waaqayyo inni bara baraan kun iddoo jireenyaa keetiiti. Irreen bara baraas isa jala jira. Inni diinota keessa duraa hin oofaa. Isaan balleessis hin jedha. Israa'el qophaasaa birraa malee hin jiraata. Sanyiin Yaaqoobis biyya midhaaniif daadhii wayinii baasu keessa, biyya Waaqni fixeensi gaditti coccobsu keessatti nagaan hin ta'a. Yaa Israa'el, ati gammadi! Eenyu sabni akka kee Waaqayyo oolchee? Gaachanni keef gargaarsi kee isa billaan kee inni ulfina qabeessas. Diinonni kee si dura hin quphanu, ati immoo iddoo isaanii isa ol jedhaarra hin hojjette jedhee. Aameen. በዚህ ስፍራ ላይ ይህንን የምናገረው የእግዚአብሔር ሰው ሙሴ ነበር። ዶክነት ከንዱባቴ ነማዋቀዮ ሙሴ ጥሩ ሙሴ ፊል ለፊትን እግዚአብሔርን ካነጋገሩ እንደ ሙሴ ያለ ነብይ እንዳልተነሳ የእግዚአብሔር ቃል ነግረናል። ሙሴን ፉል ድረት ዋቀዮችን ከንዱባቴ ከነከሳ ከንጀረ ቢዋቀዮ እንዱባታ እግዚአብሔር ኃያልነቱና ክንዱን በፈርዖንና በምድር ላይ ከገለጠው ከነቢያት እንደሱ ያለ አልተገኘም። ጉድነ ዋቀዮ ከን ፈርዖን ድረ አባቴ ድባቴ ከነከሳቴ ይነርገኝ። ሙሴ ማለት በፈርዖን ዘንድ በአይዛብና በእስራኤል ዘንድ ትልቅ ስም ያለው ሰው ነበር። ሙሴኒ እስራኤል ፊ ፈርዖን ድረቲ ነማ መቃቡዳ ቀቡትሪ ሙሴ እንደሌላው ነቢይ አይደለም። እግዚአብሔርን ፊል ለፊት እግዚአብሔር ከሱ ጋር ፊል ለፊት እንነጋገራል። ሙሴና ከራጆ ተከምብራራሚቲ ዋቀዩን ፉል ድረት ያሳት በሙሴ እግዚአብሔር በጣም ተጠቅሟል። ሙሴ ዋቀዩ ባየ ተፈይደ በሙሴ እጅ እግዚአብሔር ድንቅና ታምራትን ሰርቷል። አርከ ሙሴ ነው ዋቀዩ ድንቅ ይጉዳ ጎዴራ እግዚአብሔር አይዛብን በሙሴ እጅ አስደንግጧል። ዋቀዮ ወራ ኦርሞታ ሙሴራን ረፈቺሴራ የምድር መንግስታት እግዚአብሔር በሙሴ እጅ ከመሰራው ይልቅ የተነሳ ልባቸው ቀልጧል። ሞቶቴ ቢያለ ፈረጅራኒ ሙሴራን ዋንተ ዋቀዮ ጀቴን ካንካይ ለፕሪንሳኒ በቀራ። አሜን አሜን። ኢየሱስ ጌታ ነው። አሜን ኢየሱስ ጌታ። ሙሴስ ተቀለለ እንደዚህ ያለ ይሽሩን ሆይ ያለ ሙሴን የሞደባት ያከዚህ ይሽሩን ደለ በሰማል ላይ ለረዴት ያለ ዋቀረቲ ዶ ከነከዋ ቀዮ እንጅሮ ያለ። አሜን። በደመናት ላይ በታላቅነት እንደመድ እንደ እግዚአብሔር ያለ ማንንም የለም አለ። ዱመሰረከን ደሞ ከነከዋ ቀዮዳ እኝም ትንጅሮ ያለ እንደ እግዚአብሔር ያለ ማንንም የለም ከነከዋ ቀዮ እኝም ትንጅሮ ያለ። ከፈርዖን ለ430 አመት የተገዛውን ህዝብ ያዳነ እንደ እግዚአብሔር ያለ ማንንም የለም። ፈርዖን ድራቲ ሰባ ወጋ ኢባ ፍሪፌ ፈርዖን ድራቲ ነማ ወጋ ኢባ ፍሪፍ ሰደማ ገርቡማ ጀለቱሬ ዋቀዮ ተፈየደም ያከባሰ ድበት ሰገለ ዋቀዮ። ሙሴ ማለት ትልቅ ሰው ነበር። ሙሴ ጀቹን ነመጉዳትሩ የሙሴ ታላቅነት ከራሱ ሐሳብና ዕውቀት አይደለም። ጉድኒ ሙሴዳ ከመታሳቲ ከኒ በኩንሰ ሳቲሚቲ የእግዚአብሔር ታላቅነት ስለተገለጠ ብቻ ነው። ጉድኒ ዋቀየ ጓን ሳምለቴ ሙሴ እንደሌላ ሰው ነበር። ሙሴን አቆመ ነመከምብራትሩ ነገር ግን የእግዚአብሔር እጅ በሱ ላይ ተገልጧል። ገሩ አርከ ዋቀየ ሳምለቴ ታምራታዊ የእግዚአብሔር ጣት በሱ ላይ ተገልጧል። አርክ ድንቅ ወጀ ተርክ ዋቀዩ ሳምለቴ የሙሴ ሞገስ እግዚአብሔር ነበር። ሲምቦን ሙሴ ዳ ዋቀዩ ቱሪ በሙሴ እግዚአብሔር የፈለገውን ነገር አድርጓል። ሙሴ ዳ ዋቀዩ አንበርባሪ ቆደራ። አሜን አሜን። ለዛ ነው ሙሴ ምን አለ እንደ እግዚአብሔር ያለ ማንንም የለም አለ። ከነከ ዋቀዩ
injiru kanaf jede Musen. Musen Musen indezu zimu bulu alalem. Musen kana challuma jede lafarraka injen. Musen enne yalo gaftot tarartot yegziabaren tamratin takbono enne tanagare. Musen galeviti dinki waka yudupati. እግዚአብሔር ለእስራኤል ያደረገውን ነገር ስናገር ነው ይሄን ተናገረ ሙሴን ወነው አቀዮ ሰባ እስራኤል ይጎዴ አርገድበት ሙሴ አይቶ ነው ተናገረ ሙሴን አርገድበት እግዚአብሔር ከህዝቡ ጋር እንደነበረ አይቶ ነው ይሄን ተናገረ ዋቀዮ ሰባ ሰዓት ነከጅሩ አርገድበት የእግዚአብሔር ምርት የሚያስደንቅ መሆኑን አይቷል ግግሳን ዋቀዮ ድንቅ ከተ ያርገት Hallelujah. Amen. Lazano, ndegziabere yalle, mannim yalle male. Kanaf, karakawa kayo, injiru jade. Le Israel ndegziabere yalle, mannim yalle. Israeli raf, karakawa kayo, injiru. Miknatum, kafaronij awattal, awtachalina. Ar kafaronjala basir wanta tef. Amen. Wakayyo, sab Israelif ad, malifi. Ar kafaronjala, Arka garbumma kessa sabasa baser wanta tef. Amen. Egziaber le Israel liyu no. Wak ayo Israel ida watta. Hallelujah. Amen. Larat moto 30 amet hizbe Israelin siyassakay neberon yebair erat yarrego egziaber neber. Dibba furi fi Sodoma garba gorate kanture ዋቀዩ ኢሳምባሴ በባህር እንድጠረጉ ያደረገው እግዚአብሔር ነበር ገላናዲ ማራከሳን ሐራማን ካንኩሬ ዋቀዩ ትሬ ትልቅ እግዚአብሔር ትልቅ ስራ ሰርቷል ዋቀዩ ወጂ ጉዳዎች እጥያ የግብጽን በኩር በመምታት እግዚአብሔር ክብሩን ገልጿል አንከፎቶ ረግብጽ ሩኩቱራን ኩልፈነ ሳሙልዴሴራ እግዚአብሔር በካም ምድር በኩሽ በካም ምድር እግዚአብሔር እጁን ገልጧል ዋቀዮ ካምቲ አርከሳ ሙልሴራ በግብጽ ምድር እግዚአብሔር ስራውን ሰርቷል ግብየ ግብጽቲ ዋቀዮ ኦጂሳ ኦጀቴራ ህዝቡን በምድር በዳ መርቷቸዋል እግዚአብሔር ሰባሳ ከራ ለፋ ኦናረከ ኬሴራ እግዚአብሔር ህዝቡን ከሰማይ መናን አዘነበላቸው ዋቀዮ ሰሚራቲ መና ኢሳኒፊ ሮብሴ ስለዚህ የእግዚአብሔር ህዝብ በምድረ በዳ ባለፈ ጊዜ አልተራበም ከናፊ ሰምኒ ሳልፎና ከሴ ሮዴም ኢምቤሎፍኔ እግዚአብሔር ህዝቡ በምድረ በዳ ሲያልፍ ካለ አለትን ሰንጥቆ ውሃ አወጣላቸው ከናፊስ ዋቀዮ ዳጋጫብሴ ብሻንኬ ሳዋሴፊ ውሃ ስመርን እግዚአብሔር ወደ ጣፋጭነት ቀይሯል የሮብሻን ተዳገራ ሚያትስ ግደረራ ስመራቸው እንደነበር ደሞ ቀን በደመና አምድ ሌሊት በእሳት አምድ ስመራቸው ነበር የሮግጌ ሳትረስ ጉያ ዱሜሳ ኡትባ ዱሜሳራን አልካን አብደ ዱሜሳ ኡትባ አብደራ አሜን እግዚአብሔር ስመራቸው ነበር ዋቀየ ሳንገጌ ሳትረስ نصر بچاچو توان دمتیز از بس رایلن اگزیابر تار دوگوال رسانا کمارا رسانا که کچور آن مچولی سا یوگین مچو سا بات اتی دیمو واقع یو کتین سبسا بگی سیرا اگزیابر از بونگار دوال واقع یو سبسا گلگیر گلگیر هاللویا یوکن گلبو بیر هاللویا لزینو ሙሴ ምን አለ እንደ እግዚአብሔር ያለ ማንም የለም አለ ካናፍ ጀለ ሙሴ ካለከዋ ቀዩ እንጂ ነው አንተ የኤርትራ ባይርን ከፍሎ አሻግሯቸዋል ገላነዲማ ሄረጨስ ሲሰራ ለዘመናት ያልተከፈለውን በርበራን ከኔን ረምኔ እግዚአብሔር ግን ለህዝቡ ስር ከፍሏል ዋቀዩ ገሩ ሰባሳብ ጀለ ሄረራ እግዚአብሔር በታምራት ሲወጡ በታምራት ስገቡ በታምራት ህዝቡን ያስገባ ነበር ዋቀዮ ይሮባን ይሮገለን ድንቂራን ኢምፓሰን ገልጨቶሬ ስለዚህ እንደ እግዚአብሔር ያለ ማንንም የለም ካናፊስ ካነከዋቀዮ እንጂ
የእስራኤልን ዝና በመድር ላይ እግዚአብሔር አገነነው ወረ እስራኤል አከሳን በከማን በየለ ፈረት በስሴ ስለዚህ እንደ እግዚአብሔር ያለ ማንም የለም ከናፍስ ከነከዋቀዩ እንጂ እግዚአብሔር በእነሱ አላፈረም ዋቀዩ ሳንት ለያኔ እግዚአብሔር በእስራኤል አላፈረም ዋቀዩ እስራኤል ትንቃንም ስለዚህ እንደ እግዚአብሔር ያለ ማንም የለም ከናፍስ ከነከዋቀዩ እንጂ እግዚአብሔር መጀመሪያ ከግብጽ ምድር የነሱ ልክሶና ጮህ ሰምቶ ዋቀዩ ጀልቀበቲ ቦይቼሳኒ ገደሳኒ አርጌቲ እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ቃል ክዳን አስቦ ዋቀዩ ከአብርሃም ወጂን ካን ይስሐቅ ወጂን ያዕቆብ ወጂን ካን ካሉ ኮሉ ከጉገለ ይያደተ ከዚህ የተነሳ እግዚአብሔር በነቢይ እጅ እስራኤልን ከግብጽ አዳነው ከናፊስ ከነራን ከንከኤ ራጅቻን በየግብጽ ከሳ ሰባሳ ባሴ ዛሬም እግዚአብሔር ያወጣል አረስ ዋቀዩን ባሳ ዛሬም እግዚአብሔር ነጻ ያወጣል አረስ ዋቀዩ ብልሰባሳ ነጻ ወጪ እንደ እግዚአብሔር ያለ ማንም የለም ከነከዋ ቀዩ በሊሰባሱ እንጂ ከማንኛውም ነገር ሰው ነን ነጻ የሚያወጣ እግዚአብሔር ነው ዋን ከመራለ ዋቀዩ በሊሰነ መባሳ የእግዚአብሔር ቃል እንደምናገር ህዝቡን ከጨካኙ ከፈርዖን እጅ አዳናቸው እሰገሌ ዋቀዩ ከደበቱ ገረጀበሳ ፈርዖንራ ፈይሴ ባሴ ለሰው ማራራ ከጨካኙ ፈርዖን እግዚአብሔር ህዝቡን ታደገው ከፈርዖን ካንገራና ማፊላብነራ ዋቀዩ ሰባሳ ባሴ ዛሬም እግዚአብሔር ህዝቡን ይታደጋል ሐረለ ዋቀዩ ሰባሳን ገርጋራ ዛሬም የእግዚአብሔር ህዝቦች ሆይ አትፍሩ ሐረለ ሰቢ ዋቀዩ እንሰራትና አስጨናቂና አስፈሪ ነገስታት ቢያጋጥማችሁ አትፍሩ ዋንታ ይስረክስ ሞተስ ይስረክስ ረክ ነገር አገርታኒ እንሰራትና ምክንያቱም እግዚአብሔር በቃሉ ምስክርን ሰጥቶናል ማልጀና ዱቢሳቲን ዋቀዩ ዱግቦምሰኑ ገነጅራ ዛሬም እግዚአብሔር ህዝቡን ያድናል ሐረለ ዋቀዩ ሰባሳን ገምፋይሳ ከማንኛውም አስጨናቂና አስገባሪ እግዚአብሔር ህዝቡን ይታደጋል ዋን ከምን መረክሱራ ዋቀዩ ናማፋይሳ ሃሌሉያ አሜን ኢየሱስ ጌታ ነው ኢየሱስ ጎፍታ ለዛ ነው እንደ እግዚአብሔር ያለ ማንም የለም ከነከ ዋቀዩ እንጂ ዛሬም ለአዲስ ክዳን ህዝቦች አረለ ካኩ ሐራዳ ናሞተ ካኩ ሐራ እግዚአብሔር ልዩ ነው ዋቀዩ አዳ ዛሬም ለኛ ልዩ ነው ኑፍ አራ ዋቀዩ ኑፍ ሳዳ የዘርማን ዘራችን ሀረግ አይደለም ቆሞ ከኛ ስሚት ሄደ ከኛ ስሚት ለኛ ልዩ የሚያደርገን ካን አደን ጎዱ ክርስቶስን በማግኘት ብቻ ልዩ እንሆናለን ክርስቶስን አርገቹ ከኛን አደታ ነው እኛ የዚህ ዓለም ሰዎች አይደለንም ኑኖ ረከ በየለፋ ከናሚት እኛ አገራችን በሰማይ ነው በይከኛው አገራ እኛ በሰማዩ ስፍራ የተቀመን ህዝቦች ነን በየዋቀው ረጅሩ ነሞተ ከሲቲ እኛ የክርስቶስ ኢየሱስ አምባሳደሮች ነን ኑኒ አምባሳደር ክርስቶስ ሲቲ እኛ በምድር የክርስቶስ ተምሳሌቶች ነን ኑኒ ኦራ በየለፋረት ፈከኛታ እኛ የክርስቶስ አምባሳደር ነን ኑኒ አምባሳደር ክርስቶስ ሲቲ እኛ የክርስቶስ ኢየሱስ ክብሩ መገለጫ አይቃዎች ነን ኑኒ ኦልፊኒ ክርስቶስ ካልቲ ሙላቱላ ሃሌሉያ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ዛሬም እግዚአብሔር ለኛ ልዩ ነው ሐረሌ ዋቀየኑ ፈዳ ህዝብ እስራኤልን ያታደገ ሰብ እስራኤልን ከንገርጋሬ እኛንም ኑኒለ ከማንኛው ማስጨናቂ ዋን ከመራለ ከማንኛው ማስገባሪ ዋን ከብትለ ያድናል ኑፋይሳ ምክንያቱም እግዚአብሔር ለኛ ልዩ ነው ሰበምንሳ ዋቀዩን ፈዳ እግዚአብሔር ላንተ ልዩ ነው ዋቀዩ ሲቪልሌ ኦበለሰ ቋዳ እግዚአብሔር ላንቺ ልዩ ነው ኦበለተኩ ሲቪልሌ ዋቀዩ አስቸጋሪ ነገር ውስጥ በታልፎም እግዚአብሔር ለናንተ ልዩ ነው ከክነ ከመከሰ ለና ለበርታ ዋቀዩ ሲፈዳ ምክንያቱም ታዳጊ የእስራኤል ቅዱስ እግዚአብሔር ነው ሰበምንሳ እንኒ ሲንገርጋሩ ዋቀዩ ዋቀ እስራኤል ቁልቁሉን አዳ አሜን አሜን እርሱ ልዩ ነው እንያዳ ሃሌሉያ አሜን መኖሪያ የዘላለም አምላክ ነው አለ
jireenyi kan kan bara bara waqayyo waqayyo dajete manore yante sira idellem manori yante I'm sorry jireenyi kan kemiti manore ay ante mitnorbet bet idellem jireenyi ke satke sajrat manat ke sajrat miti manore ante allebet agar idellem jireenya tike sajrat sajratu miti Manoria, Yezara Mamlak, Xiaverno. Jireni Waka Barabarati. Amen. Amen. Xiaver Lazaralem Manoria Chino. Wakayo Jirenia Barabarati. Xiaver Manoreno. Wakayo Jirenia Coti. Jesus Christos Getano. Jesus Christos Govdala. Manoria, Yezaralem Amlakno. Jireni Waka Barabarati. Amen. Amen. የዘላለምም ክንዶች ካንተ በታች ናቸው ይላል ኦምኒሳ ጋሲ ገዲ አሜን አሜን የዘላለም ክንዶች ካንተ በታች ናቸው ይላል የዘላለም ሁምኖኒ ጀጀባን በረበራን ጅራተኒ ሲንገድጅሩ ሁምኖኒ ጀጀባን በረበራን ጅራተን ሲንገድጅሩ ጣላትን ከፊታው ተው አጥፋው ይላል ዲነከ ፉዲቲ ባለስ ይጀ Fula ke dura balles jira. Alatin emmiya tafa, xiaver no. Dina ke kam balles waqayyoda. Alatin amun emmiya tafa xiaver no. Amma dina ke kam balles waqayyoda. Alat ke xiaver tanassa indefellege benyara ile sara ichilim. Din ke waqayyora ngankay akkabar balo jechu ndendo. Mekniyatum xiaver alatin yatafal. Sabab nisa waqayyo dina ke balles. Yezalalem kindoch kante betach nacho. Umnisa umni barabara. Umni barabara. Singadi. Singadi. Amen. Israelim tamamno Yaakob minch bichawun ihlinna wentach ballebat minirnoral samaatum talin yantabattaballu ilal. Israiloy mizgunne begziaber edane hizb indante manno irsu ereti gasha ikafetanyanetim sebno talatochim igezullal antem kafetachon tiraqtal ilal. Israiloy mizgunne. Israilate kan galateifamte. Amen. Zarem yegziaber hizb ante mizgunne. Atilyarra le nama waqayyo kan galateifamte. Yegziaber qal indeminnager akkalbi waqayyo dubatu. Mizgun hizb yegziaber hizb no. Sabi ebifaman saba waqayyoti. Begziaber zend moges yallo waqayyo duratte kan siboqabu. Begziaber zend iwqinna yallo waqayyo buket kan beqam. Begziaber zend tibbaqa yallo waqayyo buket kan egam. Begziaber zend wastinna yallo waqayyo buket kan wabeqam. Yegziaber hizb no. Saba waqayyoti. Yesum ba Kristos dem etawajje hizb no. Innis kan diga Kristos in bitame. Selezi tara hizb aidellem. Kanafisi namma qallisemit salpamiti. እኛ ተራ ህዝቦች አይደለንም ኑኒ ነማ ሰልባሚቲ እኛ ታላቅ ህዝብ ነን ኑኒ ነማ ጉዳ ማነትን አትመልከት እኛማ ገን ይላል ቆሞ ገን ይላል ዘሪን አትመልከት ቆሞ ገን ይላል ብቻ እግዚአብሔርን ተመልከት ዋቀዮ እንደዋ ይላል ታላቅ የሆነውን እግዚአብሔርን ተመልከት ጉዳ ሰጠ ዋቀዮ ይላል ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ሃሌሉያ አሜን እግዚአብሔር ምስጉን ነው ዋቀዮ ኤፒፋማላ እግዚአብሔር ምስጉን ነው ዋቀዮ ኤፒፋማላ የእግዚአብሔር ህዝብ የዳነ ህዝብ ነው ሳምኒ ዋቀዮ ከንፈየዳ እንደ እግዚአብሔር ህዝብ የዳነ ህዝብ ማን አለ ከነከሰ በዋቀዮ ከንፈየማ ይሄኙዳ እንደ እግዚአብሔር ህዝብ ያረፈ ሰው የለም አከሰ በዋቀዮ ከንበቆቴ ይሄኙዳ እንደ እግዚአብሔር ህዝብ ቀና ብሎ ሜድ ህዝብ የለም ከነከሰ ዋቀዮ ወጀዴ ደሞኝዳ እንደ እግዚአብሔር ህዝብ ረፍት ያለው ህዝብ የለም ከነከሰ ዋቀዮ በቆቴ ይኝዳ እንደ እግዚአብሔር ህዝብ ሰላም ያለው ህዝብ የለም ከነከሰ ዋቀዮ ነጋቀው ይኝዳ እንደ እግዚአብሔር ህዝብ ተስፋ ያለው ህዝብ የለም ከነከሰ ዋቀዮ አብዲቀው ይኝዳ የእግዚአብሔር ህዝብ ተስፋ ያለው ህዝብ ነው ሰምኒ ዋቀዮ አብዲቀው አሜን ሃሌሉያ እርሱ የረዴቲ ጋሻ እኒ ገርጋርሰ ጋቻ ነገቲ አሜን አሜን የከፍተኛነትም ሰይፍ ነው ኦልካ ብላኬት ኦልካ ብላኬት የከፍተኛነት ሰይፍ ኦልካን ብላኬቲ ያንተ ጠመንጃ አይደለም
qawwee kee miti. Yaante xormasaara aadallam. Meeshaalo laa kee miti. Yaante bilaata aadallam. Gummaa kee miti. Yaante uqata aadallam. Beekumsa kee miti. Yaante zamara aadallam. Fira kee miti. Yaante gorobeeta aadallam. Ollaa kee miti. Yaante timirti daraja aadallam. Sadarkaa barnoota kee miti. Nagar gin irsu raasu egzaabiyeer no. Garuu mataa masaa waaqayyoodha. Yakkaffataanyaannati seef egzaabiyeer no. Billaan ol ka'an kee waaqayyoodha. Zaareen bakkaffataa laa yataqammatu hizbochi egzaabiyeer hizbochi naachoo. Harrallee iddoo ol ka'arra kan jiraatan namoota waaqayyooti. Yegzaabiyeer hizbi miqqammatoo bakibir sifraa bataraaraa sifraa laa inoo. Namni waaqayyo kan taa'u. Edolka edol fenati. Hallelujah. Hallelujah. Yamlakachin egzaber simbrokyon. Makawa kayo kenya ipifa. Talatochu migezullal antem tkafetachon teregtalle. Dinike sibitamu atsimo edol terasan rra ejetta. Legzaber hizbi talatu igezalletan. Saba waqayo dinisa impita. Yegzaber hizbi tetarraw talatun lemegzat no inji lemegezat aidellem. Sabni waaqayyo kan waamame diina bituudhaaf jedhamalee diinaan bitamuudhaan miti. Yegzaabiyeer hizbi migazaa egzaabiyeer bicha no. Saba waaqayyo kan bitu waaqayyo duwwaadha. Inji laxalaat haigazam. Malee diinaaf hin bitam. Laxalaat ijja haisatam. Diina takkan kenna. Laxalaat haimbarakkakim. Diinaaf hin jirbeenfatu. Kaxalaat fiitu farto haishashim. Diina sodaat hin baqatu. Nagar gin. Garuu. ጠላቶች ሁሉ ለእግዚአብሔር ሕዝብ ይገዛሉ። ዲኒውንዲ ወራ ነሞታ ዋቀየው ፍንብታ አሜን አሜን አንተም ከፍታቸውን ትረግጣለህ አትስ ዶልኮም ስታይረ ነጨታ የጠላቲ ከፍታ ትረግጣለህ ኦልኮም ዶልካ ዲነረ ነጨታ የጠላቲ ከፍታ ያንተ እግር መረገጫ ነው ዶልካ ዲናዳ ኢዶሚን ሊከ ይረጀቱ ሃሌሉያ አሜን ስለዚህ ካናፍስ እንደ እግዚአብሔር ያለ ማንንም የለም ከነከዋቀዩ እንጂ እንደ እግዚአብሔር ያለ ማንንም የለም ከነከዋቀዩ እንጂ የምትታደግ ከንገርጋር የተራቡትን የሚያበላ ከንበላን ከኛችሱ የተጠሙትን የሚያጠጣ ከንኤቦተን ከነዋስ የታሰሩትን የሚፈታ ካኒአማን ካኒኮ የሞትን የሚያስነሳ ካንዱን ካንካስ የታመሙትን የሚፈውስ ከነኩፈታን ከፈይሱ ከማንኛውም በሽታ የሚያድን ኩኩባ ከመጥቲ ከፈይሱ ከማንኛውም እስራት ነፃ የሚያወጣ ሂዳ ከመጥቲ ከኒኩ ከማንኛውም ቀንበር ከህዝቡ ላይ የሚሰብር ዋንጆ ከመልየ ከንጨፍሱ እንደ እግዚአብሔር ያለ ማንንም የለም ከነከዋቀዩ እንጂፉ እንደ እግዚአብሔር ያለ ታዳጊ የለም ከነከዋቀዩ በይሳን እንጂፉ እንደ እግዚአብሔር ያለ አባት የለም ከነከዋቀዩ አባን እንጂፉ ከአባትም የሚበልጥ አባት አባራስን ይጫላ ከእናትም የሚበልጥ እናት አደረሰኝ ጫላ ከወንድም የሚበልጥ ወንድም ኦበሌሰለኝ ጫላ ከእና ከእህትም የሚበልጥ እህት ኦበሌቴለኝ ጫላ ከወዳጅ የሚበልጥ ወዳጅ ፍረለኝ ጫላ እርሱ ልዩ ነው እኛዳ እግዚአብሔር ላንተ ልዩ ነው ወቀዩ ሲፈርዳ በምድረ በዳ ብትጓዝ አትፍራ እዶናከ ሰውደም ተለኝ ሶዳቴ ምድረ በዳን እግዚአብሔር ያለመልማል እዶናከ ወቀዩ እመር እመገሪስ እመገርሲስ ሃሌሉያ እግዚአብሔር ምድረ በዳን ይለመልማል ዋቀዮ ዶና ጌቴ እመርግሲስ ምድረ በዳን ያለመልማል ዶና ጌቴ እመገርሲስ ምድረ በዳን እንደ ኤደን ገነት ይሆናል ምድረ በዳን አከ ገነት አደንታ ለፍቲ ኦናጌ አከ ገነት አይደንታ አሜን አሜን ምክንያቱም ሰውንሳ እግዚአብሔር ልዩ ነው ዋቀዮ ወዳ እግዚአብሔር ልዩ ነው ዋቀዩ አዳ ከብል ለእግዚአብሔር ይሁን ዋቀዩ ፍልፈነተ አምላካችን እግዚአብሔር ስም ብሩክ ይሁን በዚሁ ላይ ጸልየን እንጨርሳለን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ አሜን በቃሌ ስለተናገርከን በኢየሱስ ስም ተባረክ አሜን በመንፈስ ሰማያት ወበተናገኙ እጅም በራሩትን ባወጋጅ ተብሎ እንደተጻፈ በመንፈስ የወገኖች ነገር ውበትን እንዲያገኝ ጸልያለሁ አሜን መቃ ኢየሱስ ክርስቶስ ይመረጥ ገፈተን ዋንት ሳኒ ከመይደገ ፈተው አሜን ዋንት ሳኒ ከመበረደ ፈተው አሜን ወጂን ሳኒ ከመበረደ ፈተው አሜን
jireenya isaanii kan bareedeeffatu. Amen. Tajaajilli isaanii kan bareedeeffatu. Amen. Fayyaan isaanii raawwatee kan bareedeeffatu. Amen. Seenaan saba kanaa kan jijjiirame ta'u. Amen. Warri dhaggeeffatan seenaan isaanii kan jijjiirame ta'u. Amen. Lapheen isaanii maqaa Yesuusiin kan jijjiirame ta'u. Amen. Keessi isaanii maqaa Yesuusiin kan jijjiirame ta'u. Amen. Jireenya isaanii keessa darbate. Amen. Bahiwataachoo Egziyaabiyeer ilaaf. Amen. Bamangadaachoo Egziyaabiyeer ilaaf. Yemmiqqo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 q
Goliath fulasani dura hagalagalu. Amen. Satan ka warana meto. Amen. Obboloto ko ka waranu. Maka Yesusin ka warana meto. Amen. ወገኖችን ምዋጋ ክፉ የተወጋ ይሁን ያስጨናቂው ዘንግ ለዘላለም የተሰበረ ይሁን በጌታ በኢየሱስ ስም ይሰበር አሜን ዋንጆኖ ቦሎተ ኮሮጆ መቃ ኢየሱስን ካንጨበተው አሜን ቀርጠሚ ካንጨበተው አሜን አጫው መቃ ኢየሱስን ካንጨበተው አሜን አጫው መቃ ኢየሱስን ከመለተመነታን አሜን ኦቦሎኒኮ ከመለተመነታን አሜን ወገኖች በኢየሱስ ስም እግዚአብሔር ይጎበኙ አሜን ይንን ስለምታረግ ድንቅ ነገር ተመስገን አሜን በጌታ በኢየሱስ ስም بزيون نابك علن يكريستوس يسوس أجا كولا تشوغاريون أسمرت الرابونا وآياني واقع يوبا المفروق لسيناتو آمين